ኦኬ እንደምን ዋላችሁ ኦኬ ዛሬ እንግዲህ ከሰዓት የመጨረሻው ክፍለ ጊዜ የምንማረው ስለ ወሲብ ወይም ደግሞ በእንግሊዝኛው ይሄ ሴክስ የሚባለው ወይም ደግሞ የግብረስጋ ግንኙነት የሚባለውን ነው አብረን እንድንማር የምፈልገው ደግሞ ጥያቄዎች ሰጥቻችሁ ነበር እነዚህ ጥያቄዎች እንዲ ዝም ብለው የመጡ ጥያቄዎች ሳይሆኑ የብዙ ወጣቶች ጥያቄዎች ናቸው እኔም በግሌ ከዓለማውያን ብቻ ሳይሆን ከክርስቲያን ወንድሞችና እህቶች የመጡ ብዙ ጥያቄዎችን አስተናግጃለሁ እንደ የቤተ አገልጋይ ማለት ነው ስለዚህ ተመልከቱ ይህንን አይነት ፍቺ ስለ ወሲብ የተሰጠ ፍቺ እና ቤዚ ኮስንስ ሴክሊቲ ሪፕሮዳክቲቭ ቴክኖሎጂ የሚለው መጽሐፍ ገጽ 19 ላይ አንድ ቀን ያገኘሁት የወሲብ ፍቺ ነው በደንብ አርጋችሁ ይሁ ፍቺውን ወይ ደሞ ይሄ ዴፊኒሽኑ ማለት ነው ዴፊኒሽኑ እና ምን ይላል መሰላችሁ ፊዚካል አክት ኦፍ አክሽን ኖ ኖ ፊዚካል አክት ኦፍ ኮይተስ ወይ ደ ፔንስ ኢዝ ኢንሰርትድ ኢንቱ ደ ቫጂና አራት ነጥብ ይሄ ነው ዲፋይን አድርጎ የሚነግረው የሁለቱም የፆታዎች የመራቢያ አካል መገናኘት እሱ ምን ይባላል ወሲብ ይባላል በአራት ነጥብ እንደዛ ብሎቻ ነው የዘጋው ወይራስ ግን አንዳንድ ጊዜ ስሰማ የምሰማቸው ነገሮች አሉ ሰምታችሁ ይሆናል ብዬ አስባሉ ላይክ እንደ አሁን ፎን ሴክስ ሳይበር ሴክስ ቨርል ሪያሊቲ ሴክስ እነዚህ ነገሮችን ስንመለከት ስናይ ግን ኖ ሴክስ ከዚህ በላይ ናቸው ወይ ደግሞ ከዚህ በላይ ነው ልንን እንችላለን ማለት ነው ከሁለቱም ፆታዎች የመራቢያ አካል መገናኘት በላይ እንደሆነ ልናስብ እንችላለን ማለት ነው ስለዚህ ወሲብ ምንድን ነው እኔና እናንተ ለእያንዳንዱ ነገራችን ትርጉም? ወይ ደግሞ ፍች ለማግኘት እንደ ምንጭና እንደ ሶርስ የሚያገለግለን አንድና አንድ ነገር ብቻ ነው በየነው ነው ለምን ክርስቲያኖች ነን ክርስቲያኖች ከሆን ድረስ በመጽሐፍ ቅዱስ የምናምን ሰዎች ነን ስለዚህ ሁለ ነገራችን ከምንድ ነው ድራይቭ ማድረግ ያለብን ከየት ነው ማውጣት ያለብን ከመጽሐፍ ቅዱስ አይደለ ስለዚህ ወሲብን በደንብ ለማወቅ የወሲብን ፈጣሪን መጠየቅ አስፈላጊ ነው እግዚአብሔር መስገን ደግሞ ይህ የወሲብ ፈጣሪ የሆነው እግዚአብሔር እሱ ደግሞ እናውቀው ዘንድ የሚገባን ሁሉ እንድናቅ ጠቃሚ የሆኑ መረጃዎችን አስቀምጦልናል ስለዚህ ዛሬ የምንመለከተው እሱን ነው የሚሆን ወሲብ በመጽሐፍ ቅዱስ ውስጥ እስቲ በቡሉኪዳን እንመልከት በቡሉኪዳን እንመለከት በቡሉኪዳን ስንመለከት ሳለ ዘፍጥረት 1 31 ሄደን ስንመለከት በመጽሐፍ ቅዱስ ውስጥ ካሉ ጥቅሶች ከምወዳቸው አንዱ ነው ብዙ አሉ አንዱ ነው ለምን ደሞ ወደው ታቃላችሁ እግዚአብሔር አምላክ የፍጥረትን ነገር ፈጥሮ ፈጥሮ በእያንዳንዱ በፈጠረው ነገር የተደሰተ መልካም ነው መልካም ነው መልካም ነው መልካም ነው እያለ ቆይቶ ከዛ በኋላ ወንድና ሴት ፈጥሮ የፍጥረት ሁሉ ዘውድ የሆን ዘንድ ሰው ፈጥሮ ሰውን ደግሞ ወንድ አድርጎ ሰውን ደግሞ ሴትን አድርጎ ከዛ በኋላ ባርኮ እንሆ ደግሞ አለ እጅግ መልካም ሆነ እጅግ የሚለው ነገር ጨመረበት የሰዎች መምጣት የወንዱም የሴት መምጣት አንድ መሆን መባረክ አንድ ስጋ መሆንን ከዛ በኋላ ደግሞ ምድሪቷን የመግዛት እግዚአብሔርን ፕሬዘንት አድርጎ የማስተዳደር ጉዳይ መልካም መጋቢ የመሆን ጉዳይ እግዚአብሔር አስደሰተውና እጅግ መልካም ሆን ይላል ስለዚህ አንደኛ እዛ ውስጥ ወንድነት አለ ሴትነት አለ እዛ ውስጥ ትዳር አለ እዛ ውስጥ መባረክ አለ እዛ ውስጥ ብዙ ተባዙ ምድሪቷን ምን አርጉ ሙላት አለ ስለዚህ አንደኛ ልታስምሩት የሚገባ ነገር ቢኖር ስለ ወሲብ ስታስቡ ሳለ ስለ ዜግ ስታስቡ ሳለ ስለ ግብረስጋ ግኙት ስታስቡ ሳለ በአእሙራችሁ ላይ ሊመጣ የሚገባው የመጀመሪያ ነገር ልታስወግኑት የሚገባ አለ ወደ አእምራችሁ ደሞ ሊመጣ የሚገባ ነገር አለ ወደ መጀመሪያ ወደ አእምራችሁ ሊመጣ የሚገባ ነገር ቢኖ በድፍረት ሳታፍሩ ሳትሸማቀቁ ልትኑት የሚገባ ነገር ቢኖ ምንድነው የእግዚአብሔር መልካም ምንድን ነው ፍጥረት ነው ሰው ሰራሽ አይደለም ሰይጣን የፈጠረው አይደለም እግዚአብሔር የፈጠረው መልካም የሆነ ፍጥረት ነው ለምን ጋድ ሃስ ፕሮናንስድ ኢት ጉድ መልካም ነው ብሏል እግዚአብሔር አምላክ ገና እጅግ መልካም ነው መልካም መልካም ነው ከኃጢአት በኋላ ነው ሀፍረት የመጣው ሀፍረት ይሄ ሼም የምንለው ይሄ ማፈር ብቻ ሳይሆን እንግሊዝኛው ትንሽ ሻይነስ እና የሆነ ሼም በጣም ይለያየዋል ሼም የእግዚአብሔር መልካም ፍጥረት ነው ሁለተኛ ከመጀመሪያዎቹ ከመጀመሪያዎቹ ትእዛዛቶች ልበላችሁ ከመጀመሪያዎቹ ትእዛዛቶች አንዱ ነው ብዬ አስባሉ ዝም የመጽሐፍ ቅዱስ ያ ነው በመጽሐፍ ቅዱስ ውስጥ ካሉ ትእዛዛቶች ከመጀመሪያዎቹ እግዚአብሔር አሁን ለአዳምና ለህዋን የሰጣቸው ትእዛዝ ነበረ ያው ሁሉም በዚህ በኤደን ውስጥ ካለው ፍሬ መልካም ከሆነ ሁሉ ብሉ ከዚች መልካምና ክፉን ከምታሳወቁ አዛፍ ግን ፍሬዋን ምን አትብሉ እሷን በበላችሁ ጊዜ ምትሆን አላችሁ ትሞት አላችሁ ትእዛዝ ነው አይደል እንዴ አዎ አሴም ታይም ደግሞ እግዚአብሔር አምላክ ወንድነትን ፈጥሮ ሴትነትን ፈጥሮ በአንድነት ደግሞ አጣምሮ ስጋ አድርጎ ከዛ በኋላ ባርኮ ምን አለ ብዙ ተባዙ ምድር ምን አርጓት ሙላት እኔ ኮማንድ ነው ብዬ ነው ማስቦ ይሄ ትእዛዝ ነው ብዬ ነው ማስቦ እሱ ለምን እንድንበዛ እንድ በተለይ በዛን ወቅት ኃጢአት የለም ሰው ሁሉ በእግዚአብሔር መልክና አምሳል ነው የተፈጠረው ከአት በኋላ ነው አዳም በመልኩና በአምሳያው ሴትን የፈጠረ ሴት የሚባል ልጅ እንደ ከአዳም ኋላ የመጡት ናቸው በሰው መልክና ሳል መፈጠረ ጀሮማአት ስላባላውማትነ ያኔ ግን በእግዚአብሔር መልክና አምሳል ሰው ስለተፈጠረ ያ የእግዚአብሔር መልክና አምሳል እንዲበዛ ምድብም እንዲሞላ ስለሚፈለግ ያ ነገር ደግሞ የሚሆነው በእግዚአብሔር አምላክ በፈጠረው ቅዱስ በሆነው መልካም በሆነው ስጦታ ነው እሱ ደግሞ በወሲብ ነው ዘፍጥረት 1 28 ላይ የምናገኘው እሱ ነው ሁለተኛ ሦስተኛ ድንገራችሁ ይሄ በጣም አስፈላጊ የሆነ ጉዳይ ነው እግዚአብሔር አምላክ ገና ሲፈጥር በዘ ፍጥረት ምዕራፍ ምዕራፍ 2 ከቁጥር 23 እስከ 24 ሄደን سنናነብሳለን በጣም ወዶ ተክሳለ ዛ ቦታ ላይ እንግዲህ ሰው አባትና እናቱን ምን ያደርጋል? ይተዋል በሚስቱም ምን ይሆናል ይጣበቃል ሁለቱም አንድ ስጋ ይሆናሉ አንድ ስጋ ይሆናሉ ይሄ አንድ ስጋ የሚያድርክ ሚስጥር አያችሁ ወሲብ በጣም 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 ትልቅ ነገር ነው ከአካላዊ ግንኙነት ከአካላዊ ፍላጎት ሁሉ በላይ ነው ሁለትን አንድ የሚያደርግ የማጣምር ኃይል ያለው ነው ስለዚህ ሁለቱም ምን ይሆናሉ አንድ ስጋ ይሆናሉ ለዚህ ነው በትዳር ውስጥ በቃ ሪዘርቭድ የሆነው ለትዳርና ለትዳር ብቻ ነው ለዛ ነው የሚጠበቀው ይልቁርስ ሊያሸማቅቀን የሚገባ ልቁስ ሊያሳፍረን የሚገባ ልቁልስ በጣም ሊያስጠላና ዲስከስት ሊያደረጋን አሆ ሊያደረገን ይ ሊያስመልሰን የሚገባ ትልቁ ነገር ቢኖር አለም ፕሮሞት የምታደርገው ነገር ነውይ ሰውን ከሰውነት በታች አዋርዶ እንደ እንስሳ የሚያደርገው ነገር ማለት ነው ዝሙት የሚባለው ይ ምንዝር የሚባለው ከትዳር ውጭ የሚደረግና ትዳር ሳይደርስ ከትዳር በፊት የሚደረገውን ነገር እሱን ልንጸላው ልንቃወመው የሚገባ ጉዳይ ነው በተረፈ ግን ወሲብን በተመለከተ ጉዳይ ላይ የትክክለኛ የሆነ ወሲብ አምበሳደሮች መሆን አለብን ያስባለ የቅድስና አምበሳደሮች መሆን አለብን ያስባለ ኖ እናንተ እንደምታስቡት አይደለም ወሲብ ቅዱስ ነው ክቡር ነው ብለን መናገር አለብን በትዳር ደግሞ ውስጥ ፕሪዘርቭድ የሆነ ነው ሁለቱም ምንም ያደረግ አንድ የሚያደርግ ሌላ በጣም የሚገርማችሁ ነገር እግዚአብሔር ትዳርን ሲያስብ እንዲሁ ዝም ብሎ መባዛትን ብቻ ድለ የሚያስበው እኔ አሁን ንንገራችሁ እግዚአብሔር በጣም የሚገርመኝ ነገር ቢኖር ምግብ የማያስፈልገን አይነት አድርጎ እኮ ሊፈጥረን ይችል ነበር ብያስባለዋል ምግብ የማያስፈልገን አድርጎ መፍጠር አቅቷል እግዚአብሔር ግን ለምንድን ነው በምግብ ላይ ዲፐንደንት ያደረገው ለምንድን ነው ፍሬዎችና ምናምን የፈጠረው እኔ አላቅም በቃ እሱን ፈጠረና ህይወታችን ዘ እንዳላቅ እንድንበላ እንድንጠጣ አደረገን ደግሞ እሱ ብቻ አይደለም የገረመኝ የምንበላውን አይተነው ከለሩን አይተነው እንድንወደው አያችሁ አይተው እንድትወደው ቢቲ ሁለተኛ ቀዝበ ስትበላው እንድታጣጥሞ በቃ የሆነ የሚጣፍጥ ነገር አለው ምግብ ዝም ብሎ ለጤንነት ብቻ ሳይሆን ሳም ኤክስቴንት ፕሌር አለው ተድላ ደስ ይላል ስታጣጥሞ የምትወደው ነገር መሆን አለበት አሴም ታይም ደግሞ እግዚአብሔር አምላክ ወሲብን በትዳር ውስጥ ለባለ ትዳሮች ሲሰጥ እንዲዙ ብሎ ብቻ ለመባዛት ብቻ አይደለም ባልና ሚስት ደግሞ እንዲደሰቱበት የደስታም ምክንያት አድርጎ ነው የሰጠው ዘዳግም ምዕራፍ 24 ቁጥር አምስት ሄደን ስንመለከት በጣም ነው የሚገርመው የእግዚአብሔር አሰራር ዘዳግም ምዕራፍ 24 ቁጥር አምስት ጂሚዬ ደክመሃል መሰለኝ በፊት ቶሎ ቶሎ ነበር የምታወጣልኝ አሁን እየደከምክ ነው ጂሚዬ ለነገሩ በጣም ኤነርጂ በሙሉ ስታፈስ ነበር የነበረው በጣም ጠንክራል አሁን ደግሞ ጠዋት እንቅልፍ በደም ሳጠግብ ነው ዘዳግም 24 ቁጥር አምስት አንብበው አይገርማችሁም እግዚአብሔር የሚገርም አምላክ አይደለም የእግዚአብሔር ህግ በጣም መልካም አይደለም በልልኝ አዲስ ሚስትም የሚያገባ ሰው ለጦርነት እንዳያገባ ለጦርነት አይሄድ ነገርም አይጫኑበት ላይፍን ከባድ አያርጉበት አንድ አመት በፍቃዱ ሃኒሙን አንድ አመት ሙሉ ከዛ በኋላ ስራው ምንድን ነው በቃ የወሰዳትን ሚስቱ ምን ያደርጋት ደስ ያሰኛት አያችሁ በትዳር ውስጥ ባልና ሚስት እንዲደሰቱ የተሰጠ የተሰጠ ስጦታ ነው ስለዚህ ኮሲብ ቅዱስ ነው ኢሲያስ ምዕራፍ 54 ቁጥር 5 ያለው ደግሞ ስናነብ በጣም ይገርማቸዋል እግዚአብሔር ተመልከቱ በራሱና በራሱና በህዝቡ በእስራኤል መካከል የነበረውን ግንኙነት ሲገልጽ በባልና በሚስት መካከል ያለው ጥልቅ ግንኙነት ማሳያ አድርጎ ሲገልጽ እንመለከታለን። አሁን ጣዖት የሚያመልኩት ሰዎች ምን ያሉ አመን ዝሮች ይላቸው ነበር አመን ዝሮች ልታመነዝሩ ሄዳችሁ ይላል ለምን እኔን ትታችሁ እናንተ ዝሙት ምትፈጹም ከኔ ጋር ነበር ሪሌሽንሽፕ እኔ እኮ ነኝ ባላችሁ አሁን ኢሳያስ 54 ቁጥር 5 ነው የሚለው ፈጣሪሽ ምንድነው ባልሽ ነው አያችሁ ከእስራኤል ጋር ነው ፈጣሪሽ ባልሽ ነው እሱ ባልሽ ባሏ ከሆነ እሱ አለው ነች ሚስቱ አያችሁ በቤተክርስቲያንና በክርስቶስ መካከልም ያለ ጥልቅ የሆነ ግንኙነት ኢንቲሜት የሆነ ሪሌሽንሽፕ በባልና አድርጎ ጳውሎስ ይገልጸው የለ የስ ይገልጸዋል በኤፌሶን ምዕራፍ አምስት የራችሁ ተመልከቱ ስለዚህ በጣም የጥንቅ ግንኙነት የግንኙነቱ ሁሉ የበላይ የሆነ የበላይ ካሜት መሳያ ነው ወሲብ ለምን ከማንም ጋራ ሼር አታደርጎም እሱ ስጦታ ከማንም ጋር ለባለትዳሮች በኪዳን ውስጥ የተሰጠ ከፍ የሚያደርገው እሱ ነው ከማንም ጋራ አይደለም ከማንም ጋር አይደለም ከጓደኛ አይደለም ከጮኛ ጋር አይደለም በኪዳን ውስጥ ከተሳሰረ ኪዳን ካለው ጋር ለዛ ነው ያ ኪዳናዊ የሆነ ግንኙነት እግዚአብሔር በራሱና በቤተ ክርስቲያን እና በህዝብ መካከል ያለውን ግንኙነት ለማሳያ የተጠቀምበት ማለት ነው ሌላ ቅድመ ጋብቻና ከጋብቻ ውጪ የተከለከለ ነው ያልኳችሁ አንደኛ ቅድመ ምን ጋብቻ ከጋ ብቻ በፊት አያችሁ እሱ ላይ ነው መማር ያለባችሁ ከዚ የተነሳ ነው ማወቅ የሚገባችሁ ከ የተነሳ ነው አለም አሁን ብዙ ነገር ይላችኋል ስ ኦኬ ይላችኋል አለ ዩ ኦኬ ኮ ዩ ሬዲ አሁን ፊዚካ ፊዚካ ደርሰሻል ሰው ሃርድስ ፓሽና ዲዛይን አለች ኦኬ አሁን ያለው አለም ምንድነው ምን አለበት የሚል አለም ነው ያለንበት አሁን ምን አለበት እሱ በረከታችንን የሚጎዳ ጉዳይ ነው መጽሐፍ ቅዱስ ግን ሲነግረሳለ ምንድ ነው የሚለው በፍጹም ከጋብቻ በፊት መደረግ የለበትም በመጽሐፍ ቅዱሳችን ድንግልና በጣም የተከበረ ነው እንዲያውም እነዚህ 144 ሰዎቹ በላቸው የእግዚአብሔር ሰዎች በላቸው መገለጫ ድንግልና ነው ቨርጂኒቲ ነው የእውነተኝነት የእውነት ምህርት መገለጫ ድንግልና ነው ስለዚህ ድንግልና ክቡር ነው አሁን ያለው አለም ደግሞ በጣም የሚገርማችሁ ሌላ ነገር ነው እዚህ ቤተክርስቲያን አንዲት ጓደኛዬ አንድ ቀን ምናለ እህቷ ከውጭ ደወለችላት እህቷ ከውጭ ደወለችላትና ደውላ ምናለቻት? ጤነኛ ነኝ ወይ አለቻት እዛ በኋላ እንዴ ጤነኛማ እስካሁን ድረስ ጤነኛ መሆንሽን ነበር ማቀው ነገር ግን አሁን ይሄ አደዋወለች ግን ጤነኛነትሽን እንድጠራጠር አድርጎኛል ለምን እንት ጤነኛ ነኝ ብላተ በጣም ምን ሆነሽ ነው ስላት ስትላት እንዴ እኔኮ ሀኪም ቤት ሄድኩና ሀኪም ቤት ዛ ሆኜ ሳለው ከዛ በኋላ ሀኪሜ ድንግል መሆኔን አወቀ ከዛ በኋላስ ስንት ነው እድሜሽ ብሎ ጠየቀኝ እድሜ የነገርኩት በመጀመሪያ ሀያዎቹ አካባቢ ነበር የነበረችው ዋት አለ ሀኪሙ ተመልከቱ ሶስት ምናም ብትሆን ነው ሀያ ሶስት ዓመት እንዲየት ትግል ሉካቱ በቃ የሆነ በቃ የሌለ ከማርስ የመጣ አለም አያቸው አለም እንዲት ፕሬራይዝ እንደሚያ እንደዚህ አለ እንዴት ግን ጤነኛ ነሽ ግን አያዜ አያቸው የሴጣል ፕሬር የውሸት ፕሬር እንደዛ አይነት ፕሬር ውስጥም እንደዛ አይነት ተጽዕኖ ውስጥም ግፊትም ውስጥ ሆናችሁ ነገር ግን ትክክለኛውን ነገር ማየት በጣም አስፈላጊ ነገር ነው ቅድመጋ ብቻ በጋ ብቻ ውስጥም መጽሐፍ ቅዱስ እንዲያም ከአሱ ትዛዛት አንዱ ነው የሚለው አታ አታ መንዝር አለ የሚለው አሁ አንዱ ዛዛት አታ መንዝር ዘላውያን 18 ከስድስት እስከ 18 ሄራችሁ ስታነቡ ምን እንደምታላችሁ ከቤተሰብ ወይም ዘመድ ጋር የተከለከለ በቡሊ ከቤተሰብ ጋር ወይም ደግሞ ከቅርብ ዘመድ ጋር የተከለከለ እኔ የእኛ አገር በጣም መጥፎነቱ የእኛ አገር ብቻ አይደለም ብዙ ኋላ ሄ የምዕራቡና የእኛ ልበላቸው ካልቸር የሚለያዩት ነገር አሉ እነዚህ የካልቸር ያጠኑ ሰዎች ሚላሉ ጊልቲ ንድ ኢኖሰንት ካልቸር የሚሉት አለ ኦነር ን ሼም ካልቸር የሚሉት ኦነር ን ሼም ካልቸር ነው ማቶታሊ የምናየው ነገር ቢኖር ሼም እና ኦነር በቃ ልጄ ኦ ክብር አመጣችልኝ ኦ ልጄ ሀፍረት አመጣችልኝ ወይ ደግሞ አሳፈረኝ አከበረኝ የምንለው ነው እንጂ ራይት ን ድሮንግ አይደለም የምናም ነው ስለዚህ በጣም ይገርማችኋል አንዳንድ ጊዜ ሴት ልጅ ብትደፈር ወንጀል ነው አይደለ እንዲት ግን ልታወራው ትፈራለች እንዲያውም ካወራችው ከዛ በኋላ ቤተሰቧ ራሱ ዝምበይ በቃ ለራስ ሻዥው ምናምን ውደት አመጭብናለሽ ሼም ሼም ኤንድ ኦነር ካልቸር ስለሆነ ከዛ ጉዳትም የተነሳ ከዛ የተጎዳችሁ በላይ ይሄ ነገር ይጎዳል ሼም ኤንድ ኦነር ካልቸር ስላለን ማለት ነው ይሄን ያመጣው በቷና ፋይል ነው አሁን ዝም ብሎ ጥናቶች የተደረጉ አንዳንድ ሰዎች ኦፕን እየወጡ እያቀረቡልን ያለ ነገር ጉድ ነው በየቦታው በቤተሰቦቻቸው፣ በዘመዶቻቸው በቅርብ ወላጆቻቸው የሚደፈሩ ከወንድሞች ከዘመዶች ጋር ግንኙነት የሚያደርጉ እንደዚህ አይነት ነገር አለ በተለይ በተለይ የእኛ ማህበረሰብ እንግዲህ ያው ከድህነትም ጋር ተያይዞ ሊሆን ይችላል እንግዲህ በጣም ተጠጋግቶ ነው የሚተኛው አይደለ እንዴ ማትላችሁ የሆነ በአነ ብዙ ሰው በአብሮ የመኖር ኤክስተንድድ ፋሚሊ ጋር አብሮ የመኖር ነገሮች አሉ ከዚህ ጋር ተያይዞ ብዙ ነገሮች ሊመጡ ይችላሉ መጽሐፍ ቅዱስ ግን ምናለን ከለከለ ከዘመድ ጋር ከቅርብ ቤተሰብ ጋርም ኃጢአት ነው አለ ዘላዋውያን 18 ከቁጥር 6 እስከ 18 ሄዳችሁ ማያችላላችሁ ዋው ሌላው የመጨረሻ ሆን ብሎ ስለሚደረግ የነበረ ነገር ነው መጽሐፍ ቅዱስ የሚናገረው ከእንስሳ ጋር ይላል መጽሐፍ ቅዱስ በቡሪኪዳን ስጥ ከእንስሳ ጋር በዚህ ምድር ላይ አይደረግም የሚባል ነገር የለም በዛን ወቅት ይደረግ ነበረ አሁንም ይደረጋል በሰለጠኑትም ባልሰለጠኑትም ሰው በኃጢአት ምክንያት ተበላሽተዋል ወገኖቼ በተለይ አንዳንድ ጊዜ የራሳችን የምንቀድሰው ነገር አለ ይሄ ስህተት ነው እኛ እኛ ሀገር ይሄ የለም እኛ ሀገር ይሄ የለም ቅድስት ሀገር ቅድስት ምድር ምናምን ይሄ ተረትተረት ነው ውሸት ቅዱስ ምድር የሚባል በዚህ ምድር ላይ የለም ፎዳት ማተር ቨር የትም አገር ላይ ያለ ቆሻሻ እኛም ጋር አለ ሰው ኃጢአተኛ እስከሆነ ድረስ ከአዳም እስከሆነ ድረስ ወይስ እኛን እግዚአብሔር እንደ ልዩ አድርጎ ነው የፈጠረ እንደዚህ የሚባል ነገር የለም ስለዚህ ይሄ እወቁ በአዲስ ኪዳን ደግሞ እንመልከት በአዲስ ኪዳን ሄደን ስንመለከት ደግሞ አንደኛ እብራይን 13ት ቁጥር አት ሲነግረን ሳለ ምድን ነው የሚለው ጋብቻ ቅዱስ ነው መኝታውም ንጹህ ነው መኝታውም ይሄ መኝታውም የሚለው በጥሩ ቋንቋ ለመግለጽ ነው አያችሁ ጋር ብቻ ቅዱስ ነው መኝታውም ምን ነው የሚለው እንጂ ያ መኝታው ወደ መጀመሪያ የተጻፈበት የግሪክ ቃል ሄደ ስንመለከት በባህልና ሚስት መካከል የሚደረገውን የግብረ ስጋ ግንኙነት ቅዱስ ነው ንጹህ ነው ይልና ከዛ በኋላ እግዚአብሔር ግን አመንዝሮችን ይላል ዛ ቦታ ላይ ምን ያደረጋቸዋል እስኪ ያወጣ ሰው ካለ ዕብራይን 13 ቁጥር አራት እግዚአብሔር ምን ያደረግባቸዋል ይፈርድባቸዋል አያችሁ ሴሴኞች ሴሴኞች ማለት ማይ ጉድነስ በቃ ቶታሊ ያለሱ መኖር የማይችሉ በቃ ይሄ በዛ ኦብሰስድ የሆኑ ሰዎች ማለት ነው አመዝሮች ደሞ በጋብቻ ላይ ጋብቻ በጋብቻ ውስጥም ግንኙነት ዝም ብለው የሚያደርጉ ሰዎች ማለት ነው በሌላው ሄደን ስንመለከት አንደኛ ቆሮንቶስ ሰባት ከአንድ እስከ አምስት ሄደን ስንመለከት ደግሞ በትዳር ውስጥ የመከባበርና የጋራ ፍላጎት የማርካት ሚስጥር ነው በትዳር ውስጥ ጋብቻ አንዱን አንዱን አይከልክል ይላል የመከባበር ሚቹዋል የምታደርገው ነው ማለት በትዳር ውስጥ እኮ መከባበር ከሌለም እኮ አንድ ባል እኮ ሚስቱንም ሊደፍር ይችላል እኮ ይገባቸኋሉ የፈለግኩት በቃ አይደለም መከባበር በፍቃደኝነት በነፃነትና በፍቅር የተመሰረተ ነገር መሆን መቻል አለበት ሌላ በማቴዎስ ምዕራፍ 5 ንመጣበት ነው በማቴዎስ ምዕራፍ 5 ከቁጥር 27 እስከ 28 የደስ ስንመለከት አካላዊ ብቻ ሳይሆን ስነልባዊና መንፈሳዊ ነው እንዴ ምን እንደሆነ ያላቾ አታመን ዝተውጣዋል እኔ ግን አለ ወደ ሴት ያየ ደግሞ ምን ያደርገ የተመኛት ምን አርጓል ስለዚህ የግድ አንድ ሰው አመነዘረ የሚባለው ፊዚካል አክቱ ከአንዲት ወጣት ወይ ደግሞ ከአንድ ወጣት ጋራ ስለተደረገ አይደለም ስለተመኘ መመኘት ማለት ማለት ነው ዲዛይሩ ነው እኔ እንደዛ አይደለም አንዳንድ ሰዎች ንገራችሁ እንግዲህ ስጋ መውደድ አለ ስጋ መውደድ አለ የስጋ ደግሞ እስረኛ መሆን አለ አንዳንድ ሰው ስጋ መውደድ ብቻ አይደለም አንዳንድ ሰው ስጋ የሚወደው ገና በግ እያለ ነው ስጋ የሚወደው ገና ምን እያለ ነው በግ ያለው ገና በጓን አይቶ በጓን አይቶ እኔ አሁን በግ ባይ እንደዚህ በጓን ነው ማያ እና ታሳዝነኝ ይሆናል ወይ አንዳንድ ነገር ታደርጋል አንዳንድ ሰው ግን በግ አይደለም የሚያየው አቤት ይሄ ለቁርጥ ይላል ይሄ ለጥብስ ይላል አቤት እዚህ ጋር ያለው ደግሞ ለቅቅል ይላል እና በግ ሳይሆን የሚያየው ምን ያያል በቃ እዛው በቃ ማይ ጉድነስ ልክ እንደዛ አንዳንድ ሰው ደግሞ አንድ ሰውን ብቻ አይደለም የሚያየው ኦብሰስድ የሆነ ሰው በዝሙት ኦብሰስድ የሆነ ሰው ለናልና ኦብሰስድ የሆነ ሰው ሴትን ብቻ አይደለም የሚያየው ወይ ወንድን ብቻ አይደለም ያየው በቃ ኦሬዲ ኦብሰስድ የመሆን ጉዳይ አለ ዛሬ ዛሬ እኮ አይተን ከሆነ ሰዎች እንግዲህ እርቃን የሆኑ ሴቶችን ለማየት እርቃን የሆነ ወንድ ለማየት እራቁትነትን ለማየት ዘላውያን ምዕራፍ 18 ላይ ታገኙታላችሁ በአዲስ ኪዳን ደግሞ ሮሜ ምዕራፍ አንድ ከተለመደው ባህሪያዊ ወንድ ከሴት ጋራ ትቶ ከወንድ ጋራ ሴት ከወንድ ጋራ ትታ ከማን ከሴት ጋራ አሁን አክሰፕት ማድረግ ደሞ ይለመዳል አንድ ጓደኛዬ መጀመሪያ ወደ አሜሪካ ሄደና አንድ ወቅት ዝም ብሎ ሊዝናና ወደ ብቻ አካባቢ ሲሄድ እዛ ውስጥ ሁለት ተመሳሳይ ፆታ ያላቸው ሰዎች ሲሳሳሙ አይቶ ሊትራሊ ሄዶ ሊትራል ሄዶ አስታወቀው አስታወቀው አሁን እዛ ወደ ወደ ዓመቱ መቱ አካባቢ ነው እዛ ሀገር የሆነው አሁን ግን ይለኛል መጀመሪያ አስታወቀኝ አሁን ግን ከነሱ ጋር አብሬ ይሰራለው ያው ትን ለማመድ የለ እሱን እነሱን መቼም አናወግዝ አንገድል አናጠፋ መቼም እሱ ሀጢአት ነው እነሱን እንወድ ይገባናል ስራውን ግን ምን ማድረግ ነው ሊያስታውከን ነው የሚገባው ልክ እንደዛ ሊያስታውከን ነው የሚገባው በቤተክርስቲያን ታሪክ ወሲብ እንዴት እንደነበረ ንገራችሁና ከዛ በኋላ እንጨርሳለን የምንጨርሰው ግን ነገ ምንወያይበትን አንድ ነገር ሰጥቻችሁ ነው ምንጨርሰው ግልጽ ነው በጣም ጥሩ በቤተክርስቲያን ታሪክ በተለይ ታሪክ ሄደት ስንመለከት ይሄ ከመጀመሪያ ፍለዘመን ቀጥሎ ይሄ ግሪኮች አይሁድ ያልሆኑ ሰዎች በቤተክርስቲያን ውስጥ በጣም ማጆሪቲ የሆኑ ሲመጡ የእነሱ ፍልስፍና መግባት ጀምረዋል በተለይ በተለይ ይሄ የፕላቶ ፕላቶ ወይ ፕሌቶ የምትሉት ፍላስፋ ግሪካዊ ፍላስፋ ይሄ ዱዋሊዝም የምንለው ያለ ሁለት የምንለው ይሄ ማተር እና ሶል የሚባለው ማተር የሚባለው ሁሉ ቁስ የተፈጠረው ሁሉ እርኩስ ነው ብለው ነው የሚያምኑ እርኩስ ፍጥረት የተፈጠረው ሁሉ እርኩስ ነው ግን አንድ ደግሞ አለ የመናፍስት አለም በቃ ይሄ ኢሞርታል የሆነ የማይሞት እሱ ደግሞ የቅዱሳን ሀገር ነው ወይ ደግሞ የቅዱሳን ኢንቫይሮንመንት ነው ስለዚህ ሰው ይላል ሁለት ነው አካል አለው ሶል አለው። ይቺ ሶል የምትባለዋ አቺ ነፍስ የምትባለዋ ታስራ ነው ያለችው አሳሪው ደግሞ ምንድነው አካል የሚባለው ነው ቦዲ ይሄ ቦዲ የሚባለው ደግሞ ማን ነው የፈጠረው እርኩስ የሆነ አምላክ ወይ ደግሞ በስተት የተፈጠረ የእርኩሰት መገለጫ ነው ስለዚህ በእነሱ ዘንድ አካል እንደ እርኩስ ነው የሚቆጠረው እንደ እርኩስ ከዚህ የተነሳ አካል እንደ እርኩስ ከተቆጠረ ሁሉም ነገርም እንደ እርኩስ ነው የሚቆጠሩ ኢንክሉዲ የመራቢያ ብልቶቻችን ሳይቀሩ ማለት እርኩስ ናቸው ከዚህ የተነሳ ይሄ እሳቤ ወደ ክርስትና ሲገባ ከወሲብ ኢንፋክት ከትዳር ሳይቀር መታቀብ እንደ ቅድስና መቆጠር ተጀመረ ከወሲብ ራሱ በቃ ቅዱስ የሚባል ሰው ከወሲብ የሚታቀብ በቃ ይሄ ሴሊባስ የምንለው መታቀብ ተጀመረ ግን ፍልስፍናው ከግሪክ ነው መጽሐፍ ቅዱስ ግን እንደዛ የሚባል ነገር የለም መሪ ሊሆን የሚፈልግ ኤጲስቆጶስ ሆን የሚፈልግ የአንዲት ሴት ባል ይሁን ነው የሚለው ጋብቻን የሚያክብር ነው ጳውሎስ እንኳን ያላገባው አግቡ እኔ እንድታገቡ ነው መክር ሲል ነው የምንመለከተው ከተቃራኒ ጾታ ጋር ያለ መሳሳብ እንደ ኃጢያት ይቆጠር ነበር እንደ ኃጢያት ይቆጠር ነበር ይሄ ተፈጥሯዊ የሆነ እግዚአብሔር ያስቀመጠውን የመሳሳብ ነገር እንደ ኃጢያት ይቆጠር ነበር እሱ ብቻ ሳይሆን ወሲብን ለመበዛት ብቻ ነው የተሰጠው ይላሉ ይሄ ደስ የሚያሰኘው ስሜት በወሲብ ውስጥ ያለው ደስ የሚያሰኘው ስሜት ከኃጢያት በኋላ የመጣ ነው እንጂ መጀመሪያ ኦሪጂናል የእግዚአብሔር ፕላን አይደለም ብሎ ያስባሉ ስለዚህ በትዳር ውስጥ እንኳን ልጅ ለመውለድ ሲያስቡ ብቻ ነው ባልና ሚስት የሚገናኙት ተመልከቱ እሱ ብቻ ሳይሆን ሲገናኙም ደስ የሚል ስሜት ስለተሰማቸውም ንስሐ ይገባሉ እግዚአብሔር ሆይ እንግዲህ ኃጢአትን ሰርተናል ይሄ በፍት በአንተ ሀሳብ ውስጥ አልነበረም ከኃጢአት በኋላ የመጣ ጉዳይ ነው ስለዚህ ይቅር በለን ብለው ያስቡ ነበረ አሁን በዚህ ፖስት ሞደርን በዚህ ፖስት ሞደርን ማህበረሰብ ደግሞ ያው ሳብጀክቲቪቲ ነው ዋና ወሳኙ ኢንዲቪጁዋል ፐርሰኑ ነው ስለዚህ ዋናው ነገር ፍቅር ነው መባል ተጀመረ አሁን ዋናው ነገር ፍቅር ነው በፍቅር እስካለ ድረስ ኢትስ ኦኬ ፍቅር እንዋደድ ኮሚትድ ነውን እርስ በርሳችን ክርስቲያኖች ደግሞ ሲቀይሯት ምንድን ነው የግድ እኮ ቤተክርስቲያን መጋባት አያስፈልገንም ኦሬዲ እኔና አንቺ በእግዚአብሔር ፊት ምናድርግ ቃል ኪዳን ስንት ክርስቲያኖች ስንት ክርስቲያኖች እንደዚህ ውስጥ ገብተውን ያቃሉ በቃ ሊበሏት የፈለጉ አይደለም ይባለው ልክ እንደዛ አድርገን ቁጭ ብለው ጌታ ሆይ በቃ እኔ አሁን ቃል ገብተናል ስለዚህ ባልና ሚስት ነን ስለዚህ ከዚህ በኋላ እኔ አልተውሽም አንቺ ይሄ መጥፎ መንፈስ ነው ዋናው ነገር ፍቅር ነው ሁለተኛ ዋናው ነገር በፍቃድ መሆኑ ነው አንዱን አንዱን አለማስገደዱ ነው አለመጥፈሩ ነው ሬፕ አለመሆኑ ነው እንጂ በፍቃድ እስከሆነ ድረስ ኦኬ ድረስ ዋናው ነገር ፍላጎታችን ማርካታችን ነው እግዚአብሔር የሰጠን አፒታይት ነው የተራበሰው ይበላል እንዲም ስነልቦና ሳይኮሎጂ ሄደን ስንመለከታ ለ ሲግመንት ቲዮሪ ሄደን ስንመለከት ሁሉም ምት ነው ሳይኮሎጂው በዚህ በኦሲፕ ሰው ከወሲብ ጋራ በቃ ኢኩዌት ያደርጎ እንመለከታለን ሰው እኮ ከዛ በላይ ነው ዋናው ነገር እኛ ቃል መገባባታችን ነው ይላሉ ይወላችሁ ይሄንን እነግራችኋለሁ ተመልከቱ ይሄ ቤሪጌን የሚባል አንድ ሞዶ ዩዝ ሚኒስትሪ ላይ ብዙ የሰራ የእኛ ቤተክርስቲያናችን ሰው አለ ዶክተር ነው ቢልዲንግ ዩዝ ሚኒስትሪ የሚል መጽሐፉ ላይ ገጽ ሀያ ላይ እሱ የጻፈው መጽሐፉ የዛሬ አስራ ምናምን ዓመት ነው ኦልሞስት ወደ ው ከ15 ዓመት በላይ ግን እሱ በነበረበት ጊዜ ሞር ዳን 40000 አክትስ ኦፍ ሴክል ኢንተርኮርስ ኢምፕላድ ኢንተርኮርስ ወር ብሮድካስት ኦን ፕራይም ቲቪ On prime time television last year in the USA and Australia tends to mirror her big Western cousin Ilna. Teenagers listen to four hours of rock music every day and they watch MTV for up to ten hours per week. It has been estimated that 60% of music videos contain themes of sex and violence. Tamarkatu, more than 14,000 acts of sexual intercourse or implied intercourse were broadcast on prime television. On prime time, prime time, alert, one na so የሚመለከትበት ሰዓት ማለት ነው አአራት አሁን እንመሰላችሁ ሁሉም ማስታወቂያ መኪና ለማስተዋወቅ ሴት መኖር አለባት የላትም ሴት መኖር አለባት የለባትም መኪና ለማስተዋወቅ አለባት በቃ ራቁቷ እሷን የምትታዋወቀው ወይስ ማነ መኪናው እግዚአብሔር ነው የሚያውቀው ኮካኮላ ለማስተዋወቅ የግድ ስሜት ጋር ከሴክስ ጋር የተያዘ ነገር ነው የቀረበ ያለው ሴክስ የሴክስ ኢንዱስትሪ ነው የተባለ በዚህ ይሄ ዘመን በቃ የሴክስ ኢንዱስትሪ ዘመን በቃ ሁሉም ነገር በቃ እያንዳንዱ ነገር እሱ ነው የሚታወቀው በዚህ ተጽዕኖ ስር ነው ያላቸው ወጣቶች ስለዚህ በዚህ ጉዳይ ላይ ልክ እንደ ድሮ የኤችይቪ ማስታወቂያ አላየሁም አልሰማሁም አላወራም ይሄ ትልቅ ችግር ነው እኔ ይሄው ይህን አልሰማም እንትሉ ከሆነ ከዛ በኋላ በመጥፎ ሁኔታ ነው የምሰሙት ደንግጣችሁ ያም ስለዚህ ማወቅ አስፈላጊ ነው ቢሊ ግርሃም አንድ ቀን የወጣቶች ትልቅ ስብሰባ ነበርና አገር አቀፍ የሆነ ስብሰባ አሜሪካ ውስጥ ከዛ ውስጥ እንደዚህ ብሎ ተናገረ በወጣቶች ቢስት ባትል ን ላይፍ ስ ሴክስ አያችሁ the biggest battle in life is በህይወት ትልቁ ጦርነት የምን ጦርነት ነው የወሲብ ጦርነት ልጆች ገና አለም ፕሬጀሩ በጣም ሀይ ነው ይሄ ነው ጦርነት ኦቨርካም ዳት ይላል ከዛ አር ዌል ን ዩር ወይ ክርስቲያን እሱን አሸንፍ ከዛ ደና አሸናፊ በሆነው በክርስቶስ ህይወት ትኖራለህ ይላል አዜ ክርስቲያን እሱም ካላሸንፍ ግን ህይወት ሁሉ ሚዝረብል ይሆናል በተለይ እህቶች ሴት ልጆች በዚህ ጠንካራ መሆን አለባችሁ ብዬ አስባለሁ ታዲያ ነገ ዛሬውኑ አስባችሁ ለውይይት ይዛችሁልኝ የምትመጡት ነገር ምንድን ነው ታዲያ እንዴት ነው ይህን ጦርነት ምን የምናደርገው ምናሸንፈው ከፊት ለፊታችሁ ትልቅ ጦርነት አለ ገና ዩኒቨርሲቲ ላይፍ አለ ገና የሃይስኩል ላይፍ አለ ገና ብዙ ነገሮች አሉ ከፊት ለፊት አለም ራሷ አለች ሙቪዎች አሉ በእያንዳንዱ ነገር አሁን ልብሶች ራሱ እሱ ነው አድቨርታይዝ የሚያደረጉት ና አውዴስ ሁሉም ነገር ታዲያ ይህንን ወጥመድ እንዴት ነው የምናሸንፈው ይህንን ታላቅ የሆነውን ጠላት እንዴት አርገን ነው የምናሸንፈው እሱ ነገ የምትወያዩበት ራስ ነው የሚሆነው እስከዛው ድረስ ግን የሰማነውን እግዚአብሔር በልቦናችን ያሳድርልን እግዚአብሔር ይባርካችሁ